መቼም ለስደት ቆመሻል፣ ለብዙ ወገን ደራሽ ነሽ እና እኔም ዛሬ ደግሞ አንድ መፍትሄ አገኛለሁ ብዬ ወደ ቻይና ልሽ መጥቻለሁ። እባክሽን እባክሽን ሄቴን እንድታፈላልገኝ በጌታ ስም በክብር ጠይቅሻለሁ። እንደዛውም የሳባኢት ኢትዮጵያ ቤተሰብ የሆናችሁት በሙሉ ሄቴን እንድታፈላልጉኝ እና ያለው መረጃ እንድታደርሱኝ በጌታ ስም በክብር ጠይቃቸዋለሁ። በስደት ላይ የምትገኙት ሂት ወንድሞች በሙሉ ሰላም ናቸው? ከነጋ ሁሉ ሰላም ነው፣ እግዚአብሔር ይመስገን። ዛሬ ኒው ቪዲዮ እንድቀዳ ያስደረገኝ አንድ በጣም ልብን የምነካ አይምሮን የሚነካ ነገር በሂቴ ስለደረሰብኝ ነው። እህቴ መሰረት አያኑ ወይሳ ትባላለች። እንደ ማንኛውም ሰው ሰርቼ ራስን ለውጣለሁ ብላ ወደ ቤሩት አገር ተጓዘች። ያሰበችው ሳይሆንላት ቀርቶ አንድ ቀን ደውላ ልሞት ነው የሚል አዘን አሰማች እና ልሞት ነው እናቴ፣ ዳግም ላንገናኝ ነው፣ ሄውን እንገልሻለን፣ ለቤተሰቦች ንገሪ ብሎ ነው ያስደወሎኝ እያለች እያለቀሰች ደውላ ለቤተሰብ ተናገረች። ሄዳ አመት እስከ 9 ወር አንዳንዴ አልፎ አልፎ ትደውል ነበረ። አመት ከ9 ወር በኋላ ነው ደውላ እንደዚህ እያለችው እና ለሞት ነው እያለች እያለቀሰች በዛው ዘጋች። ይኸው አንድ አመት አልፏታል፣ ድምጿን ሳንሰማ ማለት ነው። ከሀገር ከወጣች 3 አመት ከምናምን ሆኗታል። እስከ ዛሬ ድረስ ሞተች ብለን ሞታን አላየንም፣ አለች ብለን ደግሞ አንድ ነገር አልሰማንም። እህት ወንድሞቼ፣ በስደት ለስደት የቆማችሁት በሙሉ ሂትን እንድታፈላልጉኝ በጌታ ስም እጠይቃችኋለሁ። እኔም በጣም በጭንቀት ነው ያለሁት፣ ቤተሰብ በሙሉ በጭንቀት ነው ያለ። ዛሬ እናቴ በዚህ ታማ ነው ያለችው። እህት ወንድሞቼ፣ በጌታ ስም እዣችኋለሁ፣ ሂትን እንድታፈላልጉኝ በጌታ ስም እዣችኋለሁ። ይህንን ቪዲዮ ደግሞ ሰምታችሁ አይታችሁ ሼር ሳታደርጉ እንዳታልፉ በጌታ ስም እዣችኋለሁ። መቼም ሁላችን ከሀገር ስንወጣ አላማችን ሌላ ነበረ፣ ግን ሳናውቅ ማለት ነው ሳናውቅ አንዳንድ ነገር ሲደርስብን በጣም ለቤተሰቦቻችን ደግሞ በጣም ከባድ እንደሆነ የሁላችንም እናውቃለን። ቤተሰቦቻችን ልንሞት ነው፣ እናቴ ልሞት ነው ተብሎ ሲደወል ቀርቶ ማለት ነው ድምጻችን ሳይሰሙ 1 ወር ሲቆዩ እንዴት እንደሚሆኑ ሁላችንም እናት ያለው ሂት ያለው ያውቃል ማለት ነው። ሂት ወንድሞቼ፣ እኔም በሰው ሀገር ላይ ሆኜ በጣም ተጨንቄያለሁ፣ በጣም አይምሮ የተነካ ሂት ወንድሞቼ በሙሉ ባላችሁበት ቦታ ወይ ቤሩት ላይ የምትገኙት አብሶ እህቶቼ፣ እዛ የምትገኙት እንደ አጋጣሚ ሆኖ እችን እህቴን ወይ ሞታም አንዳንድ ቦታ የምታዩ ከሆነ በቃ ዛሬ እኔ በህይወቷ ባላገኛትም ማለት ነው በቃ አንድ ነገር ብሰማ ሞተች እንኳን ብዬ ተስፋ ነው። አንድ ነገር ነው በቃ መሞታን ራሱ ባቅ ማለት ነው አንድ ተስፋ ነው። ቤተሰብ በምኑ እንደዚህ በጭንቀት አንድ አመት ማለት እንግዲህ በጣም ይከብዳል ማለት ነው። እና እህት ወንድሞች በሙሉ አይታችሁ ሰምታችሁ ሼር ሳታደርጉ እንዳታልፉ በጌታ ስም እዣችኋለሁ። ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የሳባ ኢቲቲ ቤተሰቦች እንደምን አላችሁ? ሁላችሁም እባካችሁን በተቻላችሁ መጠን ይችን ልጅ ያያችሁ ችላ ብላችሁ እንዳታልፉ፣ እንዲሁም ደግሞ በየግሩፖ ሸር እያደረጋችሁ ኢትዮጵያዊ ግዴታችሁን ተወጡ እባካችሁን። እንደሰማችኋት አይደለም ለእናት ልሞት ነው ሊገሉኝ ነው ብላ ተናግረ ይቅርና ዝም ብለው እንኳን 3 ወር 2 ወር እንኳን ሳይደውሉ ሲቀሩ እንዴት እንደሚጨናነቁ እንግዲህ ሁላችሁም የምታውቁት ናችሁ፣ እናት ያላችሁ ማለት ነው። እና እባካችሁን በፈጣሪ ስም የሆነባቸው ይችን እህታችን አየን የምትሉ ስሟንም ከታች አስቀምጠዋለሁ። በድጋሚ የቪዲዮ ላይ ቶሎ ቶሎ ነው የሚሄደው፣ ቪዲዮን እሷ ነች የሰራችው እህቷ ማለት ነው። እና ስልክ ቁጥር ከታች አስቀምጥላችኋለሁ፣ በዛ አድራሻ አየን የምትሉ እንድታሳውቋት ለእህቷ እላለሁ። እባካችሁን በፈጣሪ ስም የሆነባችሁ በተሰጣችሁ አድራሻ እንድታሳውቋት ለእህቷ ሁላችሁንም በእግዚአብሔር ስም እጠይቃችኋለሁ። በተረፈ በሌላ ፕሮግራምና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን። ሰላም ሁኑልኝ። ቻው።